ሰበር መረጃ። ፖለቲከኛው ከስልጣን መልቀቃቸውን አሳውቀዋል። እኚህ ፖለቲከኛ አቶ ጣሂር መሐመድ ይባላሉ። የአማራ ብሔራዊ ክልላዊ መንግስት የባህልና ቱሪዝም ቢሮ አባል ናቸው። ፖለቲከኛው እንግዲህ የአብን አመራር መሆናቸው ይታወቃል። የአብን አመራር ሆነው በስልጣን ላይ የተሾሙ ግለሰቦች መካከል ተጠቃሽ ናቸው። ታዲያ እኚህ ባለስልጣን ሰሞኑን እንግዲህ በገዛ ፈቃዳቸው ከስልጣናቸው መልቀቃቸውንና ይህንም ለክልሉ መንግስት አሳውቀው የክልሉ መንግስትም የመልቀቂያቸውን ደብዳቤ እንደተቀበለው ይፋ አድርገዋል። ላለፉት 2 ዓመታት ከ8 ወር ገደማ የአማራ ብሔራዊ ክልላዊ ቱሪዝም ቢሮ ኃላፊ ሆነው ሲሰሩ የቆዩት የአማራ ብሔራዊ ንቅናቄ አብን አባሉ አቶ ጣሂር መሐመድ ከመንግስት ኃላፊነት የለቀቁት በግል ምክንያት ነውም ተብሏል። ቢቢሲ በአቶ ጣሂር ከኃላፊነት ለመልቀቅ ጥያቄ ያቀረቡትን ከ6 ወር በፊት የነበረ ቢሆንም በክልሉ ያለው ወቅታዊ ሁኔታ ተከትሎ አመራሩ በተለያዩ ሁኔታዎች በመያዝ ቢዚ በመሆኑ ጥያቄዎች መመለስ መልስ ሳያገኝ መቆየቱንም ነግሮኛል ብሏል ቢቢሲ። ባለፉት 3-4 ወራት ወዲህ አንስቶ ከኃላፊነት የመልቀቅ ጉዳይ ላይ ከክልሉ አመራሮች ጋር በዝርዝር ንግግር ማድረጋቸውን ያስታወሱት አቶ ጣሂር የክልሉ መንግስት ጥያቄውን እንደተቀበለው መናገራቸውንም በዘገባው ተመልክተናል። የቀድሞ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊው ትንሽ የቤተሰብ ጉዳይ ስለነበረብኝ በቤተሰቤና በራሴ ጉዳይ ላይ ነው የለቀቁት ሲሉ ከኃላፊነት የለቀቁበትን ምክንያት አስረድተዋል። አቶ ጣሂር ከክልል አመራሮች ጋር በመነጋገር ከፓርቲ ሰው ተክተው ነው የወጡት ሲሉም ከኃላፊው ሲለቁ በእሳቸው ቦታም የክልሉ ሌላ የፓርቲው አባል እንዲተካ መደረጉንም ገልጿል። ይህን ተከትሎም የክልሉ ርዕሰ መስተዳደር አቶ አረጋ ከበደ ለአንድ የአብን ከፍተኛ አመራር ሹመት ሰጥተዋል። የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራር ለሆኑት አቶ መልካሙ ጸጋይም ሹመት ሰጥቷል። በዚህም መሰረት አቶ መልካሙ ጸጋይ የክልሉ ባህልና ቱሪዝም ቢሮ ኃላፊ ሆነው መሾማቸውንም በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት መረጃዎች አመልክተዋል።